ስለ አይነ ጥላ መንፈስ እርኩስነት የቀረበ ተከታታይ የመጽሐፍ ቅዱስ ትምህርት በመምህር ተስፋዬ አበራ ክፍል 1። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስለ አይነ ጥላ መንፈስ ማወቅ ለምትፈልጉ ይህን ትምህርት አዳምጡ። የአይነ ጥላ መንፈስ ዓለማችንን ያጥለቀለቀ፣ ዓለም ከተፈጠረችበት ጊዜ ጀምሮ የሰው ልጆችን ግርዶሽ ሆኖ ሕይወታችንን ሲፈታተን የነበረ፣ የልባችንንና የስጋችንን አይን ጋርዶ መልካም የሆነውን ነገር እንዳናይ ሲከለክለን የነበረ መንፈስ እንደሆነ ከማወቅ እንነሳና ከዚህ ጀምረን ማለት ነው። ቅዱስ ጳውሎስ በገላትያ ምዕራፍ 3 ቁጥር 1 ላይ የተናገረውን የመጽሐፍ ቅዱስ ቃል መነሻ አድርገን ስለ አይነ ጥላ መንፈስ በዝርዝር እንነጋገራለን ማለት ነው። ማስተዋሉን ይስጠን። ገላትያ ምዕራፍ 3 ቁጥር 1 ላይ እንዲህ ይላል፣ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደ ተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይለናል። አሁን በዚህ የእግዚአብሔር ቃል ወይንም የመጽሐፍ ቅዱስ ጥቅስ ውስጥ አዚም የሚለው ቃል ወይንም ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው የሚለውን ሙሉ ሐሳብ ይዘን አብረን ዘልቃለን ማለት ነው። መጀመሪያ የገላትያ ሰዎች ሆይ የሚለውን የኢትዮጵያ ሰዎች ሆይ በሚለው ተክተን ደግመን እናንብበው። የማታስተውሉ የኢትዮጵያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብለን ጥቅሱን ወደ ራሳችን ወደ ኢትዮጵያውያን ሕይወት እናመጣዋለን። አዚም የሚለው ቃል ፍቺ ብዙ አይነት ፍቺ ቢኖረውም በድሮ ጊዜ የነበሩ ጠንቋዮች ግን ትግምት ሲደግሙ ወይንም ምትሃት በሚያሳዩበት ጊዜ ዜማ ያወጡ ስለነበረ በዛ አይነት ቋንቋ ስሙ ተሰጥቶታል። ለዚህ ለምትሃት ወይም ሰዎችን ሰይጣናዊ በሆነ ዜማ እያፈዘዙ እያደነዘዙ ምትሃት ያሳዩ ስለነበረ አዚም የሚለው ቃል መፍዘዝ፣ መደንዘዝ እንዲሁም ደግሞ መጋረድ የሚለውን ይዞልን ይመጣል። በኋላ ሙሉውን ትርጉም እናየዋለን። የቃሉን ሙሉ ትርጉም አብራርተን እንድናየው እግዚአብሔር ይርዳል። ምክንያቱም የጠላት ስራ ስለሆነ ነው። አይነ ጥላ፣ አይን ማየት የሚገባውንና ማየት የሚያስፈልገውን ወይንም ማየት የሚፈልገውን ማንኛውም ነገር እንዳያይ የሚከለክል ወይም የሚከልል ነው። በእግዚአብሔር ቃል ተጠቃሚ እንዳንሆን የበረከትን፣ የጸጋን፣ የጥበብን እንዲሁም የምስጋናን፣ የጸሎትን፣ የእንባን ወይም በእንባ የመጠየቅን ማለት ነው፣ የመጸጸትን፣ እነዚህን የመሳሰሉትን ኃይሎቻችንን እንዳንጎናጸፍ በልቦናችን አይን ውስጥ አዚም የሚሆንብን መንፈስ ማለት ነው አይነ ጥላ። ሌላው በምድር ላይ በሰው ልጆች ሕይወት ውስጥ የተፈጠሩትን ለምሳሌ መጠለያ፣ በሳይንስ እንደምንማረው ማለት ነው ምግብ፣ መጠለያ፣ ልብስ፣
መሰረታዊ የሆኑ ለሰው ልጅ የሚያስፈልጉትን ነገሮች ከእግዚአብሔር እንደተዘጋጀልን ብናውቅም ወይንም ባናውቅም ግን እንዳንጠቀምበት እያየነው ይጋርድብናል ማለት ነው። ሁሉንም ነገር የያዘ መንፈስ እስኪመስል ድረስ ጠቅለል ባለመልኩ የስሙ ትርጉም ወይንም አይነ ጥላ ሲባል ትዝ ሊለን የሚገባ አንድ ነገር አለ። አምላካችን የሚቆጣበት ወይም አምላካችንን የሚያስቆጣ እኛንም የሚያረክስበት የበለዓምን ምክር ከፊታችን በማምጣት የዝሙትን፣ የመዳራትን፣ የሴሰኝነትን፣ የአመንዝራነትን፣ የፍትወተ ስጋን ልክፍት በመሆን ጥላውን በሕይወታችን ላይ ጋርዶብን ጸጋችንን ያስነጥቀናል ማለት ነው። አስተውሉ ክርስቲያኖች፣ የበለዓምን ምክር ማለት በለዓም የተባለ ጠንቋይ ወይንም በለዓም የተባለ የሟርት ጥበበኛ ሟርት በማሟረት ይተዳደር የነበረ ሰው ነው። በዘመኑ የነበረው ንጉስ ደግሞ ባላቅ ይባላል። ይህ ንጉስ እስራኤላውያንን እርገምልኝ ብሎ በሚያዝበት ሰዓት በለዓም ለባላቅ መጥፎ ምክር መክሮት ነበረ። እስራኤላውያን በእርግማን ማጥፋት አይቻልም፣ ግን እግዚአብሔር እስራኤላውያንን ስለሚወዳቸው በእነሱም መካከል በታቦት ላይ መንፈሱን ስላሳደረ ራሳቸውን እንዲያረክሱ በዝሙትም እንዲወድቁ በሴሰኝነትና በመዳራት እንዲረክሱ ካደረግናቸው እግዚአብሔር ተቆጥቶ መልሶ በራሱ እጅ ያጠፋቸዋል ብሎ መጥፎ ምክር መክሮት ነበረ። ማንን ማለት ነው? ንጉሱ ባላቅን፣ በለዓም የተባለው የጥንቆላ ወይም የሟርተኛ ጥበበኛ ማለት ነው። ስለዚህ ይሄ ንጉስ ይሄንን መጥፎ ምክር ሰምቶ እስራኤላውያንን በዝሙት ጥሏቸዋል ማለት ነው። ይህንን ምክር ደግሞ ለዓለማችን አሁንም እያሳየች ያለችው አይነ ጥላ ናት ማለት ነው። ወይንም የአይነ ጥላ መንፈስ አስታሮት የምትባለው ጣዖት። ሌላው አይነ ጥላ ከእግዚአብሔር ቤተሰቦች ላይ የአገልጋይነትን ኃይል በመጋረድ የውስጥና የውጭ ህይወታቸውን በማዘበራረቅ ወይንም የውስጥና የውጭ ህይወታቸው ላይም የቅጥረኝነት እና የደሞዝተኝነትን ማንነት ስሜት በማላበስ ስለ ሃይማኖታቸው ጉዳይ ከመቆርቆር ይልቅ የምን አለብኝነትን መንፈስ በማስረጽ ተደራቢ ሸክም ወይንም አዚም ይሆንባቸዋል ማለት ነው በአገልጋዮች ላይ። በተጨማሪም በሃይማኖት ከማልከስከሱም አልፎ ከማይመስሉን ጋራ ጓደኝነትን በማጥበቅ የሚያስጠቁን ብዙ ክፍተቶችን ይፈጥርብናል ማለት ነው። አይነ ጥላ ከባድ መንፈስ፣ ትውልዱን የያዘ መንፈስ፣ የኃጢአት ገንዘብ፣ የግፍ እንጀራ፣ የስርቆሽና የድብብቆሽን ህይወት እንድንላመደው በማድረግ እንዲጣፍጠን በማስገደድ በክፉ ቀን እሱን ብቻ እንድናየው እንድናዳምጠው የእሱ የሆነውን ነገር በሙሉ ብቻ እንድንነካ የራሳችንን መውጫ ያጠፋብናል ማለት ነው። አይነ ጥላ በጣም ከባድ መንፈስ ከመሆኑ የተነሳ በሰው ልጅ ህይወት ውስጥ የሚያደርጋቸውና የሚያከናውናቸው ነገሮች በሙሉ ከአእምሮ ጋር በተገናኘ እንደሆነ
በኋላ ብዙ ዝርዝሮችን እናያለን። አሁን ግን ለአንድ ለሁለት ደቂቃ ያክል አዚም የሚለውን ትርጉም እንይና ወደ ነበርንበት እንመለሳለን። አዚም ምንድን ነው? ቅድም እንዳልኳችሁ የቃሉ ትርጉም እንዳለ ሆኖ አዚም የሚለው ቃል ደግሞ አሁን ላለው ትውልድ ሲፈታ አዚም ማለት እያዩ አለመመልከት ነው። ወይም ደግሞ በቁም መተኛት፣ በእውን መፍሰስ፣ በሕይወት እያሉ አለመኖር ማለት ነው። ወይንም ተቀምጠው መደንዘዝ፣ እያሰቡ አለማስተዋልም ሊሆን ይችላል። አዚም ማለት እየሰማን አለማዳመጥ፣ እየተነገረን አለመንቃትም ነው። አዚም እየፈለግን አለማግኘትም ነው። ሳንያዝ መታሰርም ጭምር ነው። በመፋጠጥ ውስጥም አለመተያየትም ማለት ነው። ብዙ ማለት ይቻላል። ስማችን እየተጠራ አቤት አለማለትም፣ መፍዘዝ፣ መደንዘዝ ብለን ጠቀልለዋለን። ብዙ ነገር ማለት ይቻላል አዚም። አሁን ደግሞ ከዚህ በታች ያሉትን አሁን የምንነጋገርባቸውን የዓይነ ጥላ ባህሪያት ሁላችንም ከልብ አዳምጠን ዋጋ የምናገኝበት ያደርግልን። እነዚህን የዓይነ ጥላ ባህሪያት ሰብስበን ያየናቸው ወይም እኔ ሰብስቤ ያገኘኋቸው ከተለያዩ ገድላት፣ ከድርሳናት እንዲሁም ደግሞ ከስንክሳር ላይ በዘመናችንም ካለው እግዚአብሔር አምላካችን ጸጋ ሰጥቷቸው ወይም ደግሞ እግዚአብሔር አምላካችን ከባረካቸው የጸበል ቦታዎች የተዋረዱ አጋንንት በእግዚአብሔር ኃይልና በእግዚአብሔር መንፈስ ቅዱስ ተጠፍረው ተይዘው ሚስጥራቸውን እንዳጋለጡት ማለት ነው። ወይም በመጽሐፈ መቃብያንም አጋንንት እንደለፈለፈው እንዲሁም መጽሐፍ ቅዱስ ውስጥ ባሉ ጥቅሶች አማካኝነት ከብዙ ነገር ተሰብስቦ የተገኘ የአጋንንት ባህሪ ስለሆነ የተደከመበትን የዓይነ ጥላ መንፈስ ባህሪ ማጋለጫ ትምህርትና ክፍል ስለሆነ ሁላችሁም በአትኩሮት እንድታዳምጡ ለነፍሳችሁም ትደርሱላት ዘንድ በእግዚአብሔር ስም አሳስባለሁ። እግዚአብሔር ይርዳችሁ። ዓይነ ጥላ አንደኛው ባህሪዋ ይሄ ነው። እንደሚታወቀው ከሕፃንነት ጊዜ ጀምሮ እስከ ትልቅነት ጊዜ ድረስ በአልጋ ላይ በእንቅልፍ ሰዓት ልጆችንም ሆነ አዋቂን ሽንትን በማሸነት ይታወቃል። ይህንንም የሚያደርገው በተቃራኒ ጾታ በፍቅረኛዎቻቸው በኩል እንዲሳቅባቸው ስለሆነ የብቸኝነትን ሕይወት ከወዲሁ ለማለማመድ በተቃራኒ ጾታም ቢሆን ወይንም በተመሳሳይ ጾታ በኩል ያለ ጓደኛ በብቸኝነት አልጋ ላይ ማሳደር የዚህ መንፈስ ዋነኛ ተግባር ነው ማለት ነው። ዓይነ ጥላ ዛር ምእመናን ብዙ ጊዜ ልጆች አልጋ ላይ ሽንታቸውን ሲሸኑ አጋጥሞ ሊሆን ይችላል። አንድ ጊዜ ከሆነ ምንም ችግር የለውም እንላለን። ወይም እናት ወደ ክፍለ ሀገር ስትሄድ ልጅ አልጋ ላይ ሽንቱን ሲሸና ናፍቆ ነው ይባላል። አባትም ወደ ክፍለ ሀገር ወደ ውጭ ሀገር ሲሄድ ከአባቱ ጋር ይላመድ የነበረ ልጅ አልጋ ላይ ሽንቱን ከሸና ናፍቆት ነው ይባላል በዘልማድ። ግን እነዚህ ልጆች በተደጋጋሚ አልጋ ላይ ሽንታቸውን የሚሸኑ ከሆነ ወይንም አልጋ ላይ ሽንትን የመሽናት ጉዳይ እያደገ የሚመጣ ከሆነ አብሮ ከእድሜያቸው ጋር የማያቋርጥ
ከሆነ አይነ ጥላ ነው ማለት ነው። ትልቅም ሆነው አልጋ ላይ ሽንታቸውን የሚሸኑ ወጣቶችና ወንዶች ሴቶችም አሉ። በተለይ ወንዶች ፍቅረኛ እንዳይዙ ትዳር እንዳይዙ አይነ ጥላ ስትከላከል ወንዶች ላይ ያለችው አይነ ጥላ ማለት ነው በሴቶች ላይ ያለውን አመለካከት እንዲቀንስና ሴት እንዳይቀርብ የምትፈልግ ወይንም ባሌ ነው አግብቻለሁ ማንንም ሴት እንድትቀርቡ አልፈልግም ብላ ስለምታስብ አልጋ ላይ ሽንቱን በማሸናት ስላሳደገችው ፍቅረኛ አሊዝም አብሬ አላድርም ትዳር አሊዝም ብሎ እንዲያስብ ምን ታድርጋለች ማለት ነው። አልጋ ላይ ሽንቱን ታሸናዋለች በተደጋጋሚ። ከዛም ይሄ ልጅ በመጠጥ ቤት ወይንም በጭፈራ ቤቶች ላይ ሲጠጣ ሲጨፍር ያድርና አንዲትን ሴተኛ ዳሪ ምናልባት ለ30 ደቂቃ ለዝሙት አገልግሎት ሊፈልጋት ይችላል። በዘልማድ ሾርት ተብሎ የሚጠራው ማለት ነው። ከዚያም በኋላ ግን አብሯት አያድርም መሳቂያ እንዳይሆን ማለት ነው። ይሄ ነው እንግዲህ ሰው እንዳይቀርብ የብቸኝነትን ህይወት ታለማመዷለች ያልኩት። ከህፃንነት ጊዜ ጀምሮ እስከ ትልቅነት ጊዜ ድረስ በአልጋ ላይ በእንቅልፍ ሰዓት ሽንት በማሸናት የሚታወቀው ይህ አይነ ጥላ ይሄንን ተንኮል የሚሰራው በተቃራኒ ጾታ በፍቅረኞቻቸው በኩል እንዲሳቀባቸው ስለሆነ የብቸኝነትን ህይወት ከወዲሁ በደንብ አድርጎ በማለማመድ በሴት ወይንም በተቃራኒ ጾታ በኩል ሴቷን ብትሆን በወንድ በኩል ማለት ነው በተመሳሳይ ጾታ በኩል ያለ ጓደኛ በብቸኝነት አልጋ ላይ ማሳደር። እኔ እኮ እንደዚህ አይነት ባህሪ ያለብኝ ብሎ ሚስጥሩንም ለሰው ካወራ ያ ወሬ እንዲባዛ አድርጎ ያንን ሰው ማበሳጨት የአይነ ጥላ ዋነኛ ስራዋ ነው፣ ሴራ ማለት ነው። ሁለተኛ፣ ይህ እንግዲህ በቆንጆ ወንዶችና በወጣቶች ላይ የሚደረግ ነገር ነው። የአይነ ጥላ ከባዱ ተንኮሏ ደግሞ ሳያገቡ ፍቅረኛ ለመያዝ በሚቻልበት ጊዜ ግጭት በመፍጠር ከብዙ ሰዎች ጋር በማጠናናትና በማናናቅ ለቁም ነገር የማይበቃ የፍቅርና የትዳር ጊዜ እንዲያልፍ ስለሚያደርግ ወይም ያደርጋልና በማልከስከስ ያስተቻናል ማለት ነው፣ ወይም ያስተቻል ማለት ነው። ሴቷንም ወንዱንም ወይንም ይሄ ምን ማለት ነው? ሁለቱም ጾታ ሳገቡ እስከ ሽበት የሚያዘገይ በተለይ በሴቶች ላይ እስከ ማረጥ ጊዜ ድረስ መውለድ ማቆም ማለት ነው። በብዙ እንከን አጉል ህይወትን ማሳለፍ ይወዳል። የአይነ ጥላ ዛር በተለይ ዛር ከእናት ማህፀን አብሮ የወጣ መንፈስ ከሆነ ዋነኛ ተግባሩ ነው። አስተውሉ፣ ሳያገቡ ወይንም ፍቅረኛ ለመያዝ በሚቻልበት ጊዜ ግጭት በመፍጠር ጥሩ በሆነ መንገድ ለትዳርም ሲመጡ ቆይስቲ እንጠናና በማለት ላስብበት እንደሚባለው ማለት ነው። ለቁም ነገር የማይበቃ ለትልቅ ነገር ተፈላልገው በጣም ትንሽ ጎንሽ ነገር እያጋጨ ወይም እያጋጨች የፍቅርና የትዳርን ጊዜ እንዲያልፍብን እንድንገመት ያደርግና ዝም ብሎ የማይረባ ጊዜ በማሳለፍ በማልከስከስ አይ እሱ አይረባም
እያለ ያስተችናል ማለት ነው፣ ወይንም ታስተችናለች ማለት ነው። ሴቶች ላይ የሚያድረው ወንድ ዛር ነው፣ ወንዱ ላይ የምታድረው ደግሞ ሴት ዛር ናት። በህሊና ውስጥ ነው የምትቀመጠው ማለት ነው። ብዙ ጊዜ አይነ ጥላ ህሊና ላይ ነው የምትቀመጠው የምታርፈው። ከስጋ አልፋ ከልቦናና ከአእምሮ አልፋ ህሊና ላይ ከተቀመጠች ደግሞ አስተውሉ፣ ከባድ ነው፣ አለቀ ማለት ነው። መፍረድ አንችልም። መፍረድም የምንችለው ደግሞ በእሷ አስተሳሰብ ነው። የእውቀት መንፈስ ነኝ ብላ ስለምታስብ ማለት ነው። አብሾም የሚጠጡ ሰዎች ከአይነ ጥላ ጋር የሚያደርጉት ውል ነው ማለት ነው። ሁለቱም ጾታ ሳያገቡ እስከ ሽበት የሚያዘገይ በተለይም በሴቶች ላይ እስከ ማረጥ ጊዜ ድረስ ከቤተሰብ ጋር አብሮ በማስቀመጥ ማለት ነው። በብዙ እንከን አጉል ህይወትን ማሳለፍ፣ ይሄ የአይነ ጥላ አሰራር ነው። ሁላችሁም የራሳችሁን ህይወት አስተውሉት፣ በምን ህይወት እያሳለፋችሁ እንደሆነ። በኋላ ወደ መጽሐፍ ቅዱስ ትምህርታችን በደንብ ስለምንገባ ካሁኑ በደንብ እያስተዋላችሁ ሂዱ። በዚህም ምክንያት በሶስተኛ ደረጃ ደግሞ የአይነ ጥላ ባህሪ ተያያዥነት ባለው በቤተሰብ ላይ ሸክም አድርጎ በሞራልና በኢኮኖሚ በመጉዳት በዘመድና በጎረቤት በተለያዩ ሰዎች ፊት ይህንን ህይወት ማጋፈጥ ይወዳል። በተለይም ደግሞ በውበታቸው ማማር የተመሰከረላቸውን ቆንጆች በብዙ መሰናክልና ውጣ ውረድ ውስጥ በመክበብ ወይም እዛ ውስጥ በመዝፈቅ የማንነታቸውን ክብር እንዲያስጨንቃቸው ወይንም ለማንነታቸው ክብር እንዲጨነቁ በማድረግ በዘረኝነት ለምሳሌ ደግሞ በሀብት፣ በትምህርት ይህንን በመሳሰሉት ክብደት እንዲሰጡ በማድረግ ሴቷ ለወንድ ክብር እንዳትሰጥና ጭራሽ እንዳታስበው ወንዱንም በተመሳሳይ መልኩ ልክ እንደዚሁ ለሴት ክብር እንዳይሰጥ እንዳያስበው እንዳያስባት የንቀት ወይም የጥላቻ ስሜት እንዲያድርበት አድርጎ እንዳይጨነቁ በማድረግም ጭምር ማለት ነው። በሌላ ነገር በማጥመድ የሚቀርብላቸውን የፍቅር ወይንም የትዳር ጥያቄ በመናቅ አቃቂር በማውጣት እና ጊዜን በመግደል ስለ ሆድና ስለ ስራ በማሰብ ማለት ነው። እድሜን በመግፋት የቡዳ አይነ ጥላ ዛር አይነተኛ ተግባሯ ነው ማለት ነው። አይነ ጥላ ሆና ቡዳም ነች ዛርም ነች ማለት ነው። ሶስቱንም ሆናለች ማለት ነው። ዛር ማለት ከእናት ማህፀን አብሮ መወለድ ማለት ነው። ለምሳሌ እኔ እናት ላይ የጎረቤቴ ጠላት ጎረቤት ያለች አንዲት ሴት እናቴ ላይ ድግምት ብታስደግምባት ወይንም መተት ብታስመትትባት ማለት ነው፣ እናቴ ላይ የገባውን መተት ወይም ሰይጣን እኔ ሳልወለድ ከሆነ ልክ እኔ ስወለድ ከእናቴ ማህፀን ወደ እኔ የሚመጣ ሰራዊት ከሆነ ዛር ሆኖ ነው የሚመጣው ማለት ነው፣ ስሙ ተቀይሮ። ምክንያቱም እናቴ ላይ መንፈስ ሆኖ ገባ ወይም መተት ሆኖ ገባ፣ እኔ ላይ ሲመጣ ደግሞ አብሮ ስለሚወለድ ዛር ሆኖ ይመጣል ማለት ነው። ይሄ ደግሞ አይነ ጥላ ከሆነ ደግሞ ወይንም እናቴን በክፉ አይን ያየቻት ጎረቤቴ የቡዳ መንፈስ ካለባት አይነ ጥላ ሆኖ ነው ወደ እኔ የሚመጣው ማለት ነው። ቡዳ ሆኖ አይነ ጥላ ማለት ነው። አራተኛ በወጣትነት ጊዜ ሽበት የሚያመጣ አይነ ጥላ እና ደግሞ ቆዳን እያጨማደደ ወይንም ቆዳን የሚያጨማድድ የሚያኮማትር ማዲያት የሚያወጣ የሚያስረጅ መንፈስ ነው።
በወጣትነት የሚያስረጅ ማለት ነው። ወጣት ሆኖ ቆዳው የተበላሸ በዚህም ስራው የትዳር አጋሮችን ያሸሻል። በወንድ ውስጥ ያለችው የአይነ ጥላ መንፈስ የሴት ዛር ከሆነች የፍቅር ወይንም የትዳር ሴቶች እንዳይጠጉት በማድረግ የወሲብ ስሜቱን በስራ ብዛት በማድከም ማጥፋትም ትችላለች ማለት ነው። ወይንም ለስራቸው ልዩ ትኩረት በመስጠት ወጥሮ ማዋልና ማሳደር ስለምትፈልግና ስለምትወድ መንፈሷ ማለት ነው ከጠዋት እስከ ማታ ጊዜ ድረስ ጊዜ የላቸው ማለት ነው። ለሌላ ነገር ከጠዋት እስከ ማታ ድረስ ለፍቅር ጊዜ የላቸው ወይንም ጊዜ የለንም በማስባል ወጥሮ ያውላል ማለት ነው። በተለይ ደግሞ ወንድ አይነ ጥላ መንፈስ በሴቶች ላይ ሲገባ ውበታቸውን በሚቀባቡት የመዋቢያ መሳሪያና በመጠጥ ሰበብ እያስመሰለ በማጃጀት የሽበትንም መንፈሱ እየቀላቀለ እያጭበረበረ በፈለገው መንገድ ሽበትንም መንፈሱ በፈለገው መንገድ ወይም ወቅት እንደ ጥጥ በማብዛት አንቱ፣ አባባ፣ እማማ፣ እርሶ እነዚህን አይነት ስሞች የሚሉትን ስሞች በማሰጠት ማበሳጨት የአይነ ጥላ ሰይጣን የዕለት ዕለት ተጋድሎዋ ነው ማለት ነው። ሰውን ለማበሳጨት አስተውሉ ክርስቲያኖች። መልሳችሁ ይህንን ትምህርት በምታዳምጡበት ሰዓት በደንብ ታውቁታላችሁ። ይህንን የሚያደርገው ግን ከራሱ ከመንፈሱ ማንነት ጋር ስላጋባቸው ነው ማለት ነው። ይህን የምታዳምጡ ሰዎች ይሄ ጉዳይ እኔ ጋር አለ ብላችሁ የምታስቡ ከሆነ መንፈሱ አግብቻታለሁ ሚስቴ ናት ብሎ ካሰበ ወይም ባሌ ነው ብላ ካሰበች የሚያደርጋቸው ስራዎች ናቸው ማለት ነው። አግብቻታለሁ ካለ ደግሞ ማንም ወንድ እንዲጠጋት ስለማይፈልግ ወይንም አግብቻዋለሁ ብላ የምታስብ ሴት ዛር አይነ ጥላ ወንዱ ላይ ካለች ደግሞ እሱ ስለምንም ነገር አያስብም ማለት ነው። ሌላው በአምስተኛ ደረጃ የምናየው ወሲብን በተመለከተ ነው። የመስተፋቅር ተቃራኒ ሆኖ ግን እንደየ ሁኔታው ሊተጋገዙ ይችላሉ። እንድናገባ አይፈልግም። ይህ ምን ማለት ነው? አይነ ጥላ በወንድ ላይ ካደረች ለምሳሌ አየለ የሚባል ሰው ወይንም እንበልና ሳሚ የሚባል ሰው ቆንጆ ነው እንበል፣ አይነ ጥላ እላዩ ላይ አለች ለምሳሌ ነው፣ አግብቼዋለሁ ባሌ ነው ብላ የምታስብ ሴት እንዲጠጋ የማትፈልግ ዛር አለች ማለት ነው። ሴቶች ሲቀርቡት አትመጥነኝም፣ አታምርም እያለ አቃቂር ሊያወጣ ይችላል። ሴቷም ልክ እንደዚህ መርጬ ነው ማገባ ስትል ብዙ ወንዶች ሊርቋት ይችላሉ። አቃቂር የምታወጣ ሴት ከሆነች ሕይወቷን ወንድ በማማረጥ እንድታሳልፍ የማድረግ ባህሪ ይኖረዋል። ወይም ይህን በማድረግ የምታሳልፍ ሴት ልትሆን ትችላለች። ይህች አይነ ጥላ በሰው ላይ ስታድር እንዳያገባ ወይም እንዳታገባ ስለሆነ የከለከለችው ከሌላ ወንድ ወይ ለምሳሌ ደግሞ አልማዝ የምትባል ሴት እላዋ ላይ ያለ አይነ ጥላ እንዳታገባ ይከለክላታል። እንዲሁም ደግሞ ሳሚ የሚባለው ቅድም ያልኳችሁ አልማዝን ቢወዳትና ስለ ፍቅር ጠይቋትን ብትለው መስተፋቅር የሚያሰራ ቢሆን መስተፋቅር ሲያሰራባት ራሱ ላይ ያለችው አይነ ጥላ እንዲያገባ ስለማትፈልግ መስተፋቅሩ እንዲሰራ አትፈቅድለት። መስተፋቅር ያው ራሱ ሰይጣን ነው። ግን የመስተፋቅሩ መተት ወይንም
የመስተፋቅሩ የተላከው ሰይጣን ከሰይጣኖች ጋር ስለማይጣላ በአንድ ነገር ይስማማሉ ማለት ነው። እነሱ በውስጥ ታዋቂነት መናፍስቶቹ ምን ይሆናል? ሳሚ ላይ ያለችው ሴት ዛር አይነ ጥላ እንዲያገባ ባትፈልግም መስተፋቅሩን ግን ታስተናግደዋለች። ግባ ትለዋለች። ያ ግባ ችግር የለውም ግን ከስድስት ወር በኋላ ግን ወይንም ከአመት በኋላ ግን ከሚስቱ ጋር አጨቃጭቄ አፋተዋለሁ፣ አነታርከዋለሁ፣ በሀብትና ንብረት አለያየዋለሁ። ማለያየት ባልችልም እንኳን ትዳሩን ገዝግዤ ገርግሬ የጭቅጭቅና የንትርክ 20 እና 30 ዓመት ትዳር ያለበት ህይወት አድርገዋለሁ ትላለች። ሴት ዛር አይነ ጥላ በወንዱ ላይ ሴቷ ላይም ያለው አይነ ጥላ ልክ እንደዚሁ ነው የሚያስበው። እንዳታገባ ከልክሏት ከሆነ ሳሚ የሚባለው ሰው አልማዝ ላይ መስተፋቅር ሲያሰራ መንፈሱ ወደ አልማዝ ሲገባ ወንዱ ዛር ከተላከው መስተፋቅር ጋር አይጣላም። ለምን? ሰይጣንና ሰይጣን ስለማይጣሉ ማለት ነው። መጽሐፍ ቅዱስ ላይም ክርስቶስ አንተ አጋንንትን የምታወጣው በቡኤል ዜቡል ነው ወይንም በአጋንንት አለቃ ነው ተብሎ ሲባል ሰይጣንማ ሰይጣንን አያስወጣውም፣ ሰይጣን ሰይጣንን ካስወጣው መንግስቱ አይጸናለትም፣ አይጣሉም ብሎ ክርስቶስ መስክሯል። ስለዚህ ሰይጣን ሰይጣንን ስለማያስወጣው እና ስለማይጣሉ ወይንም ደግሞ ቢጣሉም እንኳን የስልጣን ሽኩቻ እንጂ ሰውን አትያዝብኝ ብሎ ሰውን ሲኦል ላለመጨመር አይደለም የሚጣሉት። ሁለቱም ሲኦል ለመጨመር ቢሆንም አላማቸው ግን የሹመት ጉዳይ ወይንም ደግሞ በሰው ላይ አድረው ሰውን ከልጅነቷ ወይንም ከማህፀን ጀምሬ ብይዝ ሲይዛት እንዳታገባ ከልክያት አሳድጌ ሚስት ያደረግኳት ስለሆነች ዛሬ አንተ መጥተህ እንድታገባ ማድረግ አትችልም፣ ስለዚህ ሚስቴን አትቀማኝ ብሎ ስለሚያስብ መስተፋቅሩንም ይፈቅድለታል። ግን ቅድም እንዳልኳችሁ ነው የሚሆነው። የሰራዊት ተጨማሪ ኃይል ያገኛል በዘዴ የአሜሪካ ወታደር ሰራዊት ካነሳት ከሌላ አገር እንደምትወስደው፣ ሱማሌ ወታደር አንሷት ከኢትዮጵያ ወታደር እንደወሰደችው፣ የኮሪያ ዘማቾችም ኢትዮጵያውያኖች ደግሞ ወደ ኮሪያ ሀገር ሄደው የወታደር ጭማሪ እገዛ የኢትዮጵያ ወታደሮች ኮሪያ ላይ ተደራቢ ሆነው ጦርነቱን እንዳሸነፉ እንዳገዟቸው፣ ልክ እንደዚህ ሁሉ አጋንንቱ መስተፋቅር ሲመጣለት 30 እና 40 አጋንንት ቢመጣለት ና ታግዘኛለህ፣ ትዳሯን ትገዘግዝልኛለህ፣ ጸብ ታስነሳልኛለህ፣ መልኳን ታጃጃልኛለህ እያለ ሰራዊት እንዲጨመርለት ምክንያት ይሆንለታል እንጂ አይጣሉ። ይህንንም እያብራራን እኔ ውስቲ በሌላ ሀሳብ በመጀመሪያ ደረጃ የወንዶች የወሲብ ስሜትን አጉል በሆነ ጊዜ ማምጣት ይወዳል ወይም ትወዳለች መንፈሷ እና ማስገመትም ትወዳለች። በዚሁ አሰራሯ በዘመድ የዘመድ የእህት የቤተሰብ የተለያዩ ሴቶችን የቅርብም የርቁም የሆኑትን ማለት ነው የሴትን ገላ ስላየ ብቻ ድንገት ደሙ እንዲሞቅ በማድረግ ማሳሳት። ይህን የምታደርገው ልጁ ካገባ በኋላ የምታመጣው የማሳሳት ባህሪ ነው ማለት ነው። ወይንም ፍቅረኛ ከያዘው በኋላ ልጁ በአንዲት ሴት እንዳይረጋና በፍቅር እንዳይጸና ታማኝ እንዳይሆን የምታደርግበት መንገድ ነው ማለት ነው። ሌላው ወንዶችና ሴቶችን በህልማቸው ወሲብ እንዲፈጽሙ ለማድረግ ራሱ ዝሙት ቀስቃሽ አካል ይዞና መስሎ ይመጣል ማለት ነው መንፈሱ። ይህን ሀሳብ በደንብ አዳምጡት። ወንዶችና ሴቶችን
ተኝተው ባሉበት ሰዓት በህልማቸው ወሲብ እንዲፈጽሙ በማድረግ ራሱ አጋንንቱ የዝሙት መንፈስ ወይንም ዝሙት ቀስቃሽ አካል ይዞና መስሎ ይገኛል፣ ይከሰታል ማለት ነው። በህልም ጥቁር አካል መጥቶ እላያችን ላይ ዘፍዘፍ ይልብናል ማለት ነው። ይህንን ብዙ ሰዎች አይታችሁት ሊሆን ይችላል። ከብዙ ሰዎች የሰማሁትም በስልክ ያናገራችሁኝም ሰዎች አላችሁ፣ እንደዛ ነው ማለት ነው። ሌላው በሌሊት ጊዜ የወንዶችን ዘር ስፐርም ማለት ነው ወይንም ዝንየት ህልመ ሌሊት ብለን የምንጠራውን በማፍሰስ ከቅዳሴ ከስርዓተ ጸሎት ማለት ነው ማስቀረት ይወዳል። ዛራ ይንጥላ እስካሁን የምጠቅስላችሁ በተራ ቁጥር 5 ውስጥ ያለውን ሐሳብ ነው ማለት ነው። ተራ ቁጥር 5 ሐሳብ ምንድነው? ወሲብን በተመለከተ የመስተፋቀር ተቃራኒ ሆኖ ግን እንደየሁኔታው ይተጋገዙ ይችላሉ የሚለውን ሐሳብ ማለት ነው። ይተጋገዙ ይችላሉ። በሌሊት ጊዜ የወንዶችን ፈሳሽ ወይንም ዝንየት ህልመ ሌሊት ተብሎ የሚጠራውን አንዲት ሴት በህልሙ መታ ስትዳብሰው ብልቱን ስትነካው ወይንም ጡቱን ስትነካካው ወንድ ልጅ ዘሩን ያፈሳል። ወይንም ቀን ያያት ቆንጆ ሴት ልትሆን ትችላለች። ከዛች ሴት የመጣው ቡዳ አይነጠላም ሊሆን ይችላል። ያቺ እሱ ውስጥ ያለችው ሴት ዛሬ አይነጠላም ደግሞ ያቺን ቀን ያያትን ሴት ቆንጆ ሴት መስላ መጥታ ዘሩን ታስፈስሰዋለች ማለት ነው። ይሄንንም የምታደርገው ስለ ብዙ ነገር ሊሆን ይችላል። ለምሳሌ ከቅዳሴ ስርዓት ወይንም ከስርዓተ ጸሎት ከስርዓተ አምልኮ ለማስቀረትም ታደርግ ትችላለች። ምክንያቱም በቤተ ክርስቲያናችን ስርዓት መሰረት አንድ ወንድ ፈሳሽ ከፈሰሰው ወይንም ዝንየት ከመታው ህልመ ሌሊት ከታየው በኋላ ገላውን ከታጠበ በኋላ 24 ሰዓት ያክል ቆይቶ ነው በማግስቱ ቤተ ክርስቲያን መምጣት የሚፈቀድለት። አለበለዚያ አይመጣም ማለት ነው። ይህን ታውቁታላችሁ። በትንሹም ቢሆን እንደ ፔሬድ ወይም እንደ ሴቶች የወር አበባ ይቆጠራል ማለት ነው። ሴቶች 7 ቀን ቆይተው እንደሚገቡት ማለት ነው። ሴቶች እንዳትስቁ በዚህ ጉዳይ ላይ። ሌላው ዘርን የምታስፈስሰዋ ሴት ዛር አይነጠላ ወይንም ሴቶችም ላይ ያለው ይኸው መንፈስ ይህንን ዘር የሚያስፈስሱት አንድ ሰው ለአራትና ለሶስት ቀን ተከታታይ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት የበላነውን ቪታሚን በጣም ትልቅ ከባድ የሆነው ግሉኮስ ጠቃሚ የሰውነታችንን ኃይል ልናገኝ የምንችልበትን ሙቀት ሊሰጠን የሚችልን ነገር ወደ ህይወታችን፣ ወደ ስጋችን፣ ወደ እድገታችን፣ ወደ ጥንካሬ፣ ወደ ጤንነት ሊገባ የሚችለውን የሰውነታችንን ፈሳሽ ይህንን ስፐርም በማፍሰስ ከንቱ እንዲፈስ በማድረግ ጉልበታችን ለስግደት እንዳይሆን ማዳከሚያ፣ ስራ እንዳንሰራ ማዳከሚያ፣ ወገባችን እንዲንቋቋና እንዳይሰራ ማድረጊያ፣ ድብርት እንዲሰማን እንድንከሳ የማድረጊያ ሲስተሟ ነው የሴት ዛር አይነጠላ። በየጊዜው በህይወታችን ውስጥ ገብታ ይሄን የምታደርግብን ማለት ነው። በተለይ ወንዶች ላይ ነው ይሄ ያለው ሴት ዛር አይነጠላ። ሴቶች ምቾት እስካልተሰማቸው ድረስ ይሄ ነገር ላይታይባቸው ይችላል። ቢታይባቸውም የወሲብ ስሜት ይፈጠርባቸዋል እንጂ ፈሳሽ ከማፍሰስ ይልቅ ወደዛኛው ነው የሚያዘነብሉት። እንደዛ ነው። ሌላው ደግሞ በባለትዳሮች መካከል የወሲብ ስሜት ልዩነት በመፍጠር እንዳይጣጣሙ በማድረግ ወደ ትዳር ፍቺ ማድረስ ወይንም
ማንደርደር ማለት ነው። ሁሉ ጊዜ ቁልቁለት መውሰድ። አስተውሉ መመናን፣ በባለትዳሮች መካከል የወሲብ ስሜትን በመፍጠር አይችልም እንድትል ያደርጋታል። ዝም ብሎ ደካማ ሰው ነው እያለች ከጓደኞቿ ጋር ታወራለች። ሴቶቹ እንደዚህ እንዲያስቡ በማድረግ ስለ ስጋ ብቻ እንዲነጋገሩ፣ እንዲወያዩ፣ እንዲበሻሸቁ በማድረግ ስለ ባሎቻቸው ሲያወሩ ፍቺው ምን ያደርግልሻል ወንድ በሞላበት ከተማ የሚል ምክር በማስመከር በምግብ ድሎት ውስጥ ሆነው ሴቷ ላይ ያለው ወንዱ ዛር አይነጥላ ወይንም ከባሏ ወይንም ከፍቅረኛዋ የመጣችው ሴት ዛር አይነጥላ ሴቷ ላይ ሆና ፍቅረኛው ላይ ሆነ ጓደኞቿ ላይ አድራ እንዲህ አይነት ምክር እንዲመከር በማድረግ ወይም እንድትመከር በማድረግ ወንዱን ከሴቷ ማራቅ ወይም ደግሞ ሴቷን ከወንዱ ማራቅ የአይነ ጥላ ትልቁ ሴራዋና ስራዋ ነው። በተጨማሪም በዚሁ በአምስተኛ ተራ ቁጥር ላይ ሐሳቡን ለማስተካከክ አንድ ነገር ልንገራችሁ። በተገኘው አጋጣሚ ተነሳስቶ የዝሙትን መንፈስ ጸባይ ድንገት በማምጣት ያለወትሯችን ተንቀሽቅሸን ከማይመስለን ጋራ ለምሳሌ ከህፃናት፣ ከትልልቅ ሰዎች ጋር፣ ከሌሎችም ጋር በሐሳብ ወይንም በተግባር ማዳራት ትወዳለች። የአይነ ጥላ ቡዳ ወይንም ቡዳ አይነ ጥላ ዛር ዋነኛ ተግባሯ እንዲህ በማድረግ ሰውን ማሳሰር ነው። ይህንንም የሚያደርገው ሰውን ከትዳሩ ለማፋታትና ወደ እስር ቤት ለማስገባት ለብቻው በግላጭ ለማግኘት ነው ማለት ነው። በጣም በጣም ከባድ ነገር ነው። አንዳንድ ሰዎች በጣም ጨዋ ናቸው ተብለው በሰፈር የተመሰከረላቸው ሰዎች ሴትን አይነኩም፣ አይተናኮሉም፣ አንገት ደፊ ናቸው ተብለው የሚገመቱ ሰዎች አሉ። ሴትም ትሆን ወንድም ግን ድንገት የወሲብ ስሜትን በማምጣት ወይም መጥቶባቸው በሰፈር ውስጥ የታወቀችዋን ጨዋ የተባለችዋን ሴት ወይንም በሴተኛ አዳሪነት ሕይወት የታወቀችዋን በጣም አስቸጋሪና ኃይለኛ የተባለችዋ ሴት ወይም ከዛች ሴት ጋር ሲዳራ ወይንም ከእሷ ጋር ተኝቶ ይገኛል። ጨዋ የተባለ ወንድ በትዳሩ ታማኝ የሆነ በጸባዩም የተመሰከረለት ወንድ በጣም ጨዋ የተባለች ሴት ከሆነች በትዳሯ የተመሰከረላት በጣም ታማኝ የተባለችን ሴት ባህሪ መገልበጥ ማለት ነው። ለምሳሌ ማንኛውም እድሜ ላይ ያለች ሴት ልትሆን ትችላለች። ከትዳር ውጪ፣ ከፍቅረኛ ውጪ ወይም አስገድዶ በመድፈር እንዲወነጀል አድርጋ ወንዱን ማለት ነው ማንንም ሴት እንዳይቀርብ ማድረግ ትችላለች አይነ ጥላ። ይህን የምታደርገው ቡዳ አይነ ጥላ ከሆነች ነው። ልጁን በግላጭ አግብቼዋለሁ፣ ከልጅነት ጀምሮ አሳድጌዋለሁ ብላ የምታስበውን ወንድ ማለት ነው ያረፈችበትን ወንድ ከአባቱ የመጣች ሴት ዛር ከሆነች ከአባትም የምትወለድ ሴት ዛር ብዙ ጊዜ አባት ሴት ዛር መናፍስትን ወደ ልጅ ወደ ወንዱ ልጅ የማስተላለፍ አቅሙ በጣም ሰፊ የሚሆነው ከሚስት ውጪ ከትዳር ውጪ የሚልከሰከስ ከሆነ እንዲሁም መጠጥ ላይ የሚያተኩር የሚያዘወትር ከሆነ ስንፈተ ወሲብ የሚጠቀም ከሆነ ነው። ብዙ ጊዜ አባት ወደ ልጁ ሴት ዛር አይነ ጥላ የሚያስተላልፈው በዚህ አማካኝነት ነው። አሁን ወደ ነበርንበት እንመለስና አስገድዶ በመድፈር እስር ቤት ገባ ማለት 20 ዓመትና 15 ዓመት ተፈረደበት ማለት ነው። ይህቺ ሴት ዛር አይነ ጥላ በዚሁ አጋጣሚ በግላጭ በእስር ቤት ውስጥ ታገኘዋለች። ከፈለገች በህልም እየመጣች ዘሩን ታስፈስሰዋለች።
ማንም ሴት መጣ ይሄንን የኔ ባል የምትለውን ወንድ እንዲገናኝባት ስለማትፈልግ ማንም ስለማትመጣበትም ስለዚህ በግላጭ በዛ እስር ቤት ውስጥ ታገኘዋለች ማለት ነው። ማንም አይጋራትም ማለት ነው። አግባም አታግባም ማንም ብሎ ማንም ሰው መጥቶ ሐሳብ አያቀርብለትም ማለት ነው። ከፈለገች ደግሞ እዛው ከእስረኞች ውስጥ አንድ ሰው ተነስቶ በግብረ ሰዶም እንዲደፈር ማስደረግ ትችላለች። ይሄም ባህሪዋ ነው። ብዙ ጊዜ ግብረ ሰዶማውያን ሌዝቢያን የሚባሉት በተመሳሳይ ጾታ ወሲብ የሚፈጽሙ ሰዎች የአይነ ጥላ መንፈስ ያለባቸው ሰዎች ናቸው ማለት ነው። አይነ ጥላ ሌላ ወንድ ወይንም ሌላ ሴት እንዲያገቡ ስለማትፈልግ ወይንም ስለማይፈልግ መንፈሱ በተመሳሳይ ጾታ በማልከስከስ እና በማርከስ ከእግዚአብሔር ጸጋ ማራቅና ማጣላት ትወዳለች ማለት ነው። ስድስተኛ እስቲ በሰፊው እንመልከተው። የአእምሮን፣ የህሊናን፣ የልቦናን ጉዳዮች በሙሉ ወደ ራሷ ወይንም ወደ ራሱ መንፈሱ አሰራር በማዞር የታወቀ መንፈስ ነው። በጣም አስገራሚ እና ትልቁ ዓለምን የተጠቀመችበት ወይም የተጠቀመበት የጥበብ መንገዱ ይሄ ነው። ይሄን የምታዳምጡት ለራሳችሁ ነው። በደንብ አዳምጡ። የአእምሮን ወይንም የማስተዋልን ጉዳይ ማለት ነው። የህሊናን ወይንም የመፍረድን ጉዳይ ማለት ነው። የልቦናን ማለት የመረጋጋትንና ሰከን ብሎ የማስተዋልን ጊዜ ማለት ነው። ወደ መልካም አስተሳሰብ የመምጣት ጉዳይ ማለት ነው። ይህንን በሙሉ አይነ ጥላዋ ወደ ራሷ በማዞር ትጠበብበታለች ማለት ነው። ለምሳሌ የስራ፣ የትምህርት እና የእድል ጸር በመሆን ይህች መንፈስ የስራ፣ የትምህርት፣ የእድል ጸር ናት። ለተመቻት ወይም ደግሞ መንፈሱ ለተመቸው እንደ ሀሳቡ ለሚሄዱለት ማለት ነው መንፈሱ በጣም ትልቅ እገዛ ያደርጋል። ላይብረሪ የሚያጠና የዩኒቨርሲቲ ወይንም የሃይስኩል ተማሪ ከሆነ ደግሞ ወይንም በተማሪነት ደረጃ በኮሌጅም ደረጃ ሊሆን ይችላል። በማንኛውም የትምህርት ደረጃ ላይ ያላችሁ ሰዎች፣ የአይነ ጥላ መንፈስ ያለባችሁ ሰዎች ከሆናችሁ መንፈሱ እናንተን የሚያግዘው ከእግዚአብሔር መስመር ያላቃችሁ ከሆናችሁ ነው። አይነ ጥላ ባህሪዋ ለየት ይላል። በጣም ለየት ያለው ባህሪዋ ምንድን ነው? ለእኔ ብጤ ሳንቲም ካልሰጣችሁ ለእናት ለአባት የመጦሪያ ወይንም ደግሞ የእርዳታ ገንዘብ ካልሰጣችሁ ከልብሳችሁ ላይ አካፍላችሁ ለድሃ ካላለበሳችሁ በገንዘባችሁ ከጨፈራችሁበት ከበላችሁበት ከጠጣችሁበት ዓለማዊና ፍጹም ፍጹም ከመንፈሳዊ ሕይወት ያራቃችሁ ከሆናችሁ አይነ ጥላ አትተናኮላችሁም። ብታገቡም እንኳን ትዳራችሁ ላይ ብዙ መሰናክል የማምጣት ባህሪ የለባትም። ምክንያቱም ከእግዚአብሔር መስመር እስከራቃችሁ ድረስ ለእሷ ትልቅ ዙፋንና ሶፋ ናችሁ ማለት ነው። መተኛው አልጋ ናችሁ ማለት ነው። መንደላቀቂያ ሶፋዋ ናችሁ ማለት ነው። መጽሐፍ ከፍታ እግሯን ዘርግታ አነባብራ ቁጭ ብላ በእናንተ ላይ የፈለገችውን ነገር የማድረግ መብት አላት ማለት ነው። ስለዚህ አትተናኮላችሁም ማለት ነው። የምትተናኮላችሁ ወደ እግዚአብሔር መስመር ስትገቡ ወይም ከእግዚአብሔር መስመር ጋር ስትጣመሩ ነው ማለት ነው። ስለዚህ ወደ እሷ ከተመቻችኋት ሪፈራንስ መጽሐፍ ልታገዛችሁ ትችላለች፣ በእሷ መስመር ከሄዳችሁላት ማለት ነው። ይሄ እንግዲህ የምርጫ ጉዳይ ነው። ፍጻሜው የሲኦል እራት መሆን ስለሆነ ገና ለገና ትዳሬ ላይ ችግር እንዲገጥመኝ አልፈልግም፣ መሰቃየት አልፈልግም፣ ገንዘብ ማጣት አልፈልግም ልሁን ብላችሁ ካሰባችሁ መቼም ቁልቁል የሚወርድ ማንኛውም ውሃ የሚደርሰው መሬት ላይ ነው። ከእጅ የወደቀ ማንኛውም ብርጭቆ የሚደርሰው መሬት ላይ ነው። መቼም በሰላም አይወርድም። ሲወርድ ደግሞ
መሬት ላይ ሲያርፍ ተሰባብሮ ነው የሚገኘው። በመጥረጊያ ተጠርጎ ወደ ቆሻሻ ይጣላል። ቆሻሻው ደግሞ ማጠራቀሚያው ሲኦል ነው፣ ጋርቤጁ ማለት ነው። እንደዚህ ነው እንግዲህ። ያው እንግዲህ ምርጫ ነው። ሌላው አእምሮን የምትቆጣጠርበት የአይነ ጥላ ትልቁ አሰራሯ መንፈሳዊ ዓላማዎችን በማንኛውም አይነት መንገድ እንዳይሳኩ በመታገል ነው። በጣም አስገራሚ የሆነ ስራ ነው። አይነ ጥላ መንፈስ እንዲህ ያለ ነገር ትወዳለች ወይም ይወዳል፣ ግን በማስመሰልና በመመሳሰል ነው የምታደርገው። አይነ ጥላ ወንዱም ይሁን ሴቱ፣ በተለይ ወንዱ፣ እስቲ በወንድ ጾታ እናውራና እንመልከተው። ጥቃቱን የሚሰራው መንፈሱ በራሱ ጸባይ ነው የሚያግዘው። በዚህም አሰራሩ ደግሞ የሚደግፈው የኛው ጸባይ ነው፣ ለዚህ አሰራሩ ድጋፍ የሚሆንለት ማለት ነው። ማለትም እቅዶቻችን ከግብ እንዳይደርሱ መንፈሱ ቢያቅድም፣ ግን ደግሞ የኛ ለመንፈሱ ምቹ የሆነው ጸባያችን ከግብ እንዲደርስ ይረዳዋል ማለት ነው። መንፈሱ በጣም ሲመሳሰል እኛም ተመሳስለን የምንኖረው፣ ከጥቁር ጥቁር፣ ከነጩ ነጭ፣ ከዘበኛው ጋር ዘበኛ፣ ከስራ አስኪያጁ ጋር ስራ አስኪያጅ፣ መስሪያ ቤት ውስጥም ብንሆን በንግድ ቦታም ብንሆን ከሁሉም ጋር ተመሳሳይ ሆነን ያንን ሰው መስለን አድርባይ ሆነን እንኖራለን ማለት ነው። ግን ዋናው ትልቁ ዓላማ መንፈሳዊ ዓላማዎች ማንኛውም አይነት መንገድ እንዳይመቸው አድርጎ በማንኛውም አይነት መንገድ እንዳይሳካ አድርጎ ይታገላል ማለት ነው። ፕሮፖዛል ያላቸው ሰዎች እቅዳችሁን ግብ እንዳይመታ የእናንተ ጸባይና የመንፈሱ አሰራር ይተጋገዛል። እንዲሁም ደግሞ አንዳንድ ንድፎችን እቅዶችን ስታቅዱ ይህን ገንዘብ ለዚህ አደርገዋለሁ፣ ይህንን ቤት ለገሌ ለዚኛው ልጅ ይሰጣለሁ፣ መኪናዬን ለዚኛው ልጅ አወርሰዋለሁ፣ ይህን ሀብት ንብረት እንደዚህ አደርጋለሁ ብላችሁ ኑዛዜም እቅድም ምንም ነገር ብታደርጉ ከግብ እንዳይደርስ እና የጸብ የሽኩቻ የግድያ ቤተሰብ እንዲፈጠር የማድረግ ባህሪ ያለው አይነ ጥላ በጣም ከባድ መንፈስ ነው። አዳልሞቴ ከሆነ በተለይ እንደዚህ ያደርጋል። ብዙ ነው ባህሪዋ ሴት ዛር አይነ ጥላ። በተጨማሪ ደግሞ በእውቀት ላይ ተጽዕኖ ለመፍጠር ሲፈልግ የሳይኮሎጂ ጉዳይ ወይንም በእነዚህ ጉዳዮች ላይ በማተኮር በብቸኝነት ሕይወት ልምምድ ወደ ፍልስፍና መጽሐፍቶች ጉዳይ ትኩረትን የማዘንበል ባህሪ አለው። የሳይኮሎጂ መጽሐፍቶችን የምታስነብበን በፓጋንነት ልታኖረን ስትፈልግ ነው። ክፍል ሁለትን ይቀጥሉ።